قدامي كساتاتين ونبر قيرنال ونبر سن قير بزو نغر على بزو غزي دستا عندنا غزي دغمو بهوتا قدامي منورو حزنوتنم ازي ينورالو لمالنيوم زاري ونبر قيرنال فرين بالفو سامت نبر يغابزنات زاري فتنا متالچ صقي انكو عندنا متاش بقدمي انكو عندنا متاش فرهيوت انكو عندنا قويش اه يوني اندالكو ونبر سي قير بزو غزي دستا አብዛኛውን ጊዜ ግን በርግጠኝነት መልስ ነው የጥያቄ መልስ ብዙ ጊዜ ሰዎች በህይወታቸው ሰው ሲጎልባቸው ማወቅ ነው የሚፈልጉት ይኖርም አይኖርም እዚህ ጊዜ እኛ ደግሞ እድለኛ ሆነን እዚህ ብዙ ጊዜ ደስታ እናሳልፋለን ዛሬ ደግሞ ፍሬምን እግር ጣላት በሳምንቱ እስኪ ምን ሰሞኑን የሚሆነው ግን ባለፈው ሳምንት ለተመልካቾቻችን ግልጽ ለማድረግ ባለፈው ሳምንት ከፍሬ ህይወት ጋር አድርገነው የነበረውን ቆይታ በጥቂቱ አስተውሰን ተመልሰን መጣል ፍሬት ባላሎ ናይ ተወለድኩት ባብርጣያ ለጋርጋ ባብርጣያ ጋር ና አባቴ እንግዳዳድ ይባላል እናቴ ስሟን ብቻ ነው ማቀው አጸደት ባላለች ና በጓደኝነት ይያሉ ይመስለኛል የተወለድኩት ከ40 ዓመት በላይ ነው እና ወኔን እርጉዝ እንደሆነች አባቴ ለግዳጅ ይሄዳል በቃ እሱም አላገኘኝም ከዛ በኋላ ዮጋ ዮናት የሚባሉ ከአጋጣሚ አያቶቼ ጨርቆስ ናቸው ዘባውጣ በጀርባ ስለነበሩ እነሱ ጋር ከአያቶቼ ቤት ጀርባ ዮጋ ዮናት የሚባሉ ጋር ታርፋለች ናሳቸው ቤት ነው የምትወልደኝ እናቴ አጸደ የእንግዳ ልጅ ነኝ ፈቃድሽ ከሆነ ረጅም አመት ነው ሁሌ ማስብሻለሁ ሰዎች ባናገሩኝ ይቻሉ እናትም ይመስሉት ለኔ እናት ይሆኑኛል ብዬ ማሰባቸው ሰዎች ባየው ቁጥር አንቺ ትመስኛለሽ ፍቃድሽ ከሆነ እሺ ሸታሽን ካገኘው ላክች ባንቺ ህይወት ላይ ምንም አይነት ነገር የሚያፈጥርብሽ ከሆነ ችግር የለውም ይህንንም አመት ኖረናል ፍቃድሽ ከሆነ አግኝሽ መልካም እንግዲህ ጸግዬ ፍሬ ያው ያቀረብሽው ጥያቄ ይሄን ይመስል ነበር በአንቺ ውስጥ ብዙ ነገር ነበር ያየነው ያው ተመልካቾችን በጥቂቱ አይተውታል ሰዎች በህይወት መስመሩ ሲጠፉ የጊዜው ርዝማኔ እንዳልሆነ ይሄ መድረክ ምስክር አንድ አመት ስለጠፋ 6 ወር ስለጠፋ አንድ ሁለት አመት ስለጠፋ ትንሽ ነው 50 አመት ስለጠፋ ሰፊ ነው ወይ ማይገኝም የሚባል ነገር ዘየለም ተስፋ የሚቆረጥበት አይደለም ለምን ሁለቱንም ጫፍ ስላየ አጭ ደግሞ አሁን በዚህ ሁኔታ ሆነሽ እናት ሲን ነበር የፈለግሽው እንግዲህ ምን አዲስ ነገር አለ ነው ምን ልሽ በቅድሚያ ፕሮግራሙ ከተላለፈ በኋላ ፍሬ ምን ሰማሽ ምን አዲስ ነገር አለ ከኔ ምንም ነገር የለም እናንተ ጋር ቸካለው ነው ከኔ ጋር ምንም ነገር የለም አንዳንድ ነገሮች እንትን ላይ ያለው እንጂ ምንም አላየሁም ዩቲዩብ ላይ የተወሰነ ነገር አየሁ ግን ምንም ሌላ አላየሁም እናትሽን ስትፈልጊ ስትናገራቸው የነበሩት ቃላቶች በጣም ልብ ይነካሉ እማየው ሰው ሁሉ እናቴን ይመስለኛል ያልሽ ይሄ ጥያቄ ምናልባት ልጆች ከወለድክ በኋላም ሚመለስ ጥያቄ አይደለም እናት እናትነትን የምትተካው ራስዋ እናት ብቻ ናትና ልጆች ወልደሻል አሁን የራስሽ ህይወት አለሽ ግን የእናትነት ጥያቄሽ እስካሁን ድረስ አልተመለሰምና ምናልባት መተሽ በመናገርሽ ብቻ ያገኘሽው ሰላም ያገኘሽው ረፍት ወይ የሆነ የቀለለልሽ ነገር የለም ፍሬ ወይ አረበጣ በቃ ከዚህ በኋላ ሩጬ ነው የመጨረሻ ያደረኩት ይሄን ነው በቃ ብዙ ጊዜ አስባታለሁ አስባትና የሆነ ባይብስባት እንደዛ እንደማታደርግ አስባታለሁ ይበልጥ ደግሞ ኮሌጅኩ በኋላ ሳይው በቃ ከብዷት ነው ሁለተኛ ነገር ደግሞ ከፍ ካልኩ በኋላ ብትመጣ እንኳን ከዚህ በኋላ ብመጣ ምናምን የሆነ ነገር ሊረብሻት ይችላል እና ብዙ ጊዜ ተስፋ አድርግ ነበር ልክ ግን ካልኩ በኋላ በቃ የሆነ ትንፋሽን ጨርሻለሁ በቃ እፎይ አልኩ በቃ ከዚህ በኋላ ብትኖርም በትመጣም በትመጣም በቃ ከኔ የሚጠበቅብኝ ጨርሻለሁ ስለዚህ በቃ አምላኬንም አመሰግናለሁ እስከዚህ ጠብቄሻለሁ
لمنالو صالالو بطعم سلات كبر سلات على البيت بكا بيوت بطلي هني نانتا كايو جمرو بكالالو لاتي استيتا مزجبينا مزجبو سيدرس اري اندومسوا اني اني نافي جيدا لولندي انت ناسوا اكويا بتونونو ما هونو ناتاري بتكل كاركشلين ارجيلي اندو سالموت ليات አብያት ሄድኩኝ ስሜው ስማ ምናም መዝግበው ሄድኩኝ ኒንጃ ወር ሁለት ወር ቢሆን ነው ቀደመችኝ እኔ አስቤው ነበር እሷ ቀደመችኝ ይሁን እሱ ስራ ይፈጣሪ ስራ እንዱ አረብ ሀገር ተይዶን እንደ ልጆቹ ወይ አግብታ እንደው ብስቁልቁል ብላት ኖር ይሆን ወይ በቃ ብዙ ነገር እናት እንግዲህ ምን ተም ይሄ ነው ይላል በጣም ነበር ሆዴውስ ተማጉላላት ግን ለማንም አልነግረው ብቻዬን ነው የምጨርሰው ከፈጣሪ ጋራ ቼን ቅዱስ እግዚአብሔር አራ ለሱ ነው የምነግረው ሰላተም ራሱ ታስዬ አሁን ገብርኤልን ምን ጊዜም ቦርቦሩ አዝክሯለሁ ሻማንትን ብዬ እግዚአብሔር ሆይ ለኔ ሳይሆን ለወንድሞቿ ይሄን ባይተዋር ሆና ሊሆን ይችላል ወይ አባቷም ጦር ሜዳ ሞቶ ሆና አሮጊቶቹም እንደማይቀም እንደማይኖሩ አቃለሁ ትልቅናቸው ያን ጊዜ እኔን የትነት ያ እንዶ ባይተዋር ሆናም ከምትቀር እንደ ከወንድሞቿ በተገናኘ ጸሎቴ ነው ሁሉ እግዚአብሔር ተመሰገነ ይሁን ሞላልኝ በስንት ጊዜ እንግዲህ ለፈጣሪ ነው ምስጋናው ምሰጥ እና ለእናንተ እኔ በተለይ ይሄንን የእናንተን እኔ ብቻ ይሄ ነው ይያላውሮ ማን ደብሪ ተመሰገነ በየደስታው ብዛት ድንጋይ ነገር በቃ ምሆኑ ነው ያጣሁት በቃ ምንም ብስጮህ ራሱ ያንላታ ምን ሆና ነው አጸደምና ግማሹ ያየው ያጸደም ፎቶ አየን ይላሉ የራሴ ልጅ ትንሹ እንትን ቤት ሄዶ አየሁኛ ባየይ ልክ ያንቺን ፎቶ አየሁ ልጅ ዘሽ የተነሳሽዋለች ከዛ ስንነግረው ጭራሽ በቃ ሌላ ቀውጥ ሆነ እስከ 3 ቀን ነው እስከ 4 ቀን በቃ ምንም ነገር እንዲ ይሁን ጅውልል ነገር አደረገ እሱ ነው ደግሞ በተለይ ቸኩዬ የመጣሁት እና በጣም የሆነ ስሜት አድሮብ بطرات
ናይዘቱ ዓለም አቀፋዊ የንጽህናና ጥራት መስፈርትን ያሟላ ነው። ማአዛስሮስ ሙሉ ለሙሉ ተፈጥሯዊና ፕሪዘርቫቲቭና አዲክቲቭ ያልተቀላቀለበት ለጤና አስተማማኝ በሁሉም የሀበሻ ሱቆች አሜሪካና ካናዳ ይገኛል። ሩጫዬን ጨርሻለሁ አይነት ስሜት እንደተሰማሽ ስገልጭልን ነበርና የመፈለጉት እና ግን እንደዛ አይነት ጥያቄ ካቀረብሽ በኋላ መልሱን አታቀም ሆነም እኮ አይደለ? አዎ። እንዴ ዝም ብለሽ ታስቢው ግን ምንም ይሆን ይመስልሻል? ምን ይሰማሻል ስለናት ሲታስቢ? በህይወት አሉ ሲቦታ ሆና ምን ልብሽ ምን ይነግርሻል? ወይ ደሞ ሳሽ ከሳችም ይወል ሌላ ህት ወንድም እንደዚህ እንደሱ በጣም ደስ ይለኛል። እጅግ በጣም ወንድሞች የናቴ ልጅ ሲሉ ሰዎች በጣም ደስ ይለኛል። እኔ እንደዛ ምሎ ስለሌለኝ ወንድምም ስለሌለኝ በትኖር ወንድሞች ቢኖሩ በጣም ደስ ይለኛል። አጋጣሚ እኔ ሙሉ ሴት አንድ ብቻ ነው ወንድ ልጅ ያለኝ። እሷም ግን ትኖራለች ብዬ ማለት ውስጤ አይዞሽ አይዞሽ ብትኖር ደስ ይለኛል። በቃ ለምን በልጅነቷ ነው ትንሽ ልጅ እንደነበረሽ ነው የሚነግሩኝ። ሁለተኛ ስደተኛ ናት። እኔ ስታረግዝ ብዙ ቤት ረግጣለች እና እሱን ታሪኳን ስሰማ ብትኖር ደስ ይለኛል። ብርሃን ይሁንልኝ ብዬ መብራህን አታሳፍረኝም ብዬ ልክ ስትጠሩኝ የጌታዬነት በቃ እኔ ነጭ ለብጭሽ ልብስ ለብሼ ልጅ ልምጣ በብርሃን አሳይኝ ምንም ትሁን መተንፈሷን ብቻ ነው ፈልገው እንጂ አይዞሽ ላስጨንቅሽም ፍሬ በጣም ብዙ አናስጨንቅሽም እንኳን ደስ ያለሽ እናት ስትከኝ። እንኳን ደስ አለሽ። እንኳን ደስ አለሽ። እንኳን ደስ አለሽ። ማርያም እንጂ የጌታዬ ኮም እንኳን ደስ አለሽ ማይ እንኳን ደስ አለሽ ኮም ጫወታለሁ። ሁሉ አንተ ወሰደው።
أنت وصلوا أدرجه اللي علينا من ميهم من تياك إمل سهلنا إسرائيل أملاك كبر لانجوا بهولو ما تليين يجيت هاي النات يني ود النات أما برهاني عندي تندم وشتاك كبرهولو لانجوا يا صادق كي ملاكي كو ميكيل عنده بتي اللي يمي كونوس بچه گره هلی کانتا گارن آنتم کنه تلیه منمی هون من آمسا کنه ایوش نیجی نیجی نم داری دیوان آره ننی اصل لانی میالو أصل لان إني علوت الناتين جروي لعلك، كأصل لان ممدا لسه، أولت من الناس ناتين الجرمي، بس ممدا شيء هتي ناس مزجي بدين ستي لجالد تيني كذي شو لاسلات، أس مزجوش على لج، أنا مي فلكوش نبر جن كاتوش، زي بتمسكين. يكو يني ود ملاك يكو نقص يكو ميكل يا صدق لجو تشات لجو مولو هونك ارون دموچ ماش يسرايل املاك اسي ات مالتچش بزو هونك اسي ام ابراهيم يني ودن ولكن كلنا مجزيه في رحل بيه بسكتشتيان من يملا من هل مجزيه بير مالا سابلين مالا بجلتش بني من نادي من مال قدل بني نادي زرقش عندك تياكي قنا الله تولي السوان سلو مفلقات من دال تشين فاقال حاسوس كانوا يتنيا في المستشفى نا يونا شفنا رغان يا صديقتي نا حساسنا لدو اجيك بتام حساسنا لدو سو جنى يا كبر مي جنى لقفو نبر نا ندستنيت تلنا هوسبيتال تاين تاي ديك 12 لدي كولو شفني نبر يا صديقتي ياستركش مثلين برا لكا بيتشاش نمطرش امنت شادن شيني لچ منم لا رجل شالچ عليچ
አይዞሽ ምትድንልኝ ይመስለኝ ነበር ልጅ በቃ ጥቁር ሳይበላሽ አላለች ምላርግሻለች እኔ ደሆና በቃ አሁን ነፍሷ ያርፍልኛል አልጣልሽኝም ነፍሷ አርፍልኛል ደግሞ ትናንት በ14 ነው በዓሏ ስለነበረ ذكرى دركنا كل شيء نفسها ما يعرف هاي مثلني بتشين طلعي نفسها ما تعرف هي مثلني نبر اتشين كارا كلات نفسها ده ما يعرف الدنيا بكا هاي منامنا بوحنا نفسش ترى هاي ما تناجح هاي ጤናቆት የሰቀቀኑን ግዜ የራሳን ዛሬ አዲስ ቀን ነው ማን እንኳን ደሳሎት ግን ባምላክ ሶስ እናትነቶስ ያለው ነገር ይንገሯት ልጅ ወለ ፍሬ ምንድነው የሆነው ሶስ እናት እንደሆኑ ማረጋገጫውን እስኪ እኔማ ያኔ ልጅ ነኝ ስሙ ማን ነው ይቅርታ አጸደ ለጻድቅ ወለ ጻድቅ ክብራት ይባላል ካሰላን የመጣሁት እናቴ በጡት ማን የተነሳል ለጋራክም ቤት ነበርች እሺ ለጋር ስንትኖር ከሱ ጋር ተገናኘ ልጅ ነኝ እኔ አንዴ በጣም ልጅ ነኝ ከፍሬውት አባት ጋር ነው ከእንግዳ ጋር ማለት እንግዳ ዳዲ ነው የሚባለው እሺ እንግዳ ዳዲ እሺ ከሱ ጋር አብረን ያው በርግጥ ፈልጌ ወይ ሙድጂ አይደለም ያን ጊዜ ልጅ ነኝ አብረን ትንሽ አንዱ ሁለት ወጥቶም እንደዚህ ዝም ብሎ እንደላጤ ነው አብረን ተቀመጠ እሺ ከዛ ዮጋዮና የሚባሉ ደሞ ወደዛ ጋር አሉ የሆነ እንትን ናቸው ወጋዮ የሚባል ትንሽ ልጅ አላቸው ከዛ ጸደለም እንደነው እሱ ይሄው ወታደር ነው አይቀመጥ ወዲያውዲ ነው የሚለው ለመጥፍ ነገ ትንሽ ስራ ምናምን እየሰራ አትቀመጭም አሉ እነቱም ሳይዋዝ ማሚያውን ወጣና ሳቸው ጋር ሄድኩኝ እሳቸው ጋር ሄጄ ስቀመጥ ይት የዘግና አመለወርቅ እሱ አያትና እናት ናቸው ከኛ እንትን ናቸው አቃቸዋለሁ እሺ ከዛ ያቺ ልጅ ወለድኩኝ ይቺ ልጅ ወልድ እሳቸው ቢን ወለድኩት ለምን አባቴ ፍሬውት ኃይለኛ ኃይለኛ ነው አባቴ ከአባቴም ተደብቄ ከእናቴም ከሮኤል ወደ ሮኤል ሄደች ማማ ደሞ ቤት ተከራይታ እሺ እሱ አሮኤል ሆነች እኔ እዛ ተቀመጥኩ የት ወጋዮን እናት ቤት ተደብቄ የት ሰፈር ማለት ነው ማለት እዚህ እንትን ማን አሽዋ ተራ እዛ ስንቀመጥ በፊት አሽዋ ተራ ነበርንኛ ከዛ እናቴ ሮኤል ገባ ስትገባ እኔ ተደበቅኩ አባቴም በጣም ኃይለኛ ነው ያኔ ኖር ነው እንደዚህ አይነት ያገረዶ ነው እንዲምሆን ተደበቅኩኝ አርግዣት እዛስ ወጋዮና ጋር ተቀመጥኩ እሺ ወጋዮና ልጅቷ ማኖናት ዮሐን ይዛ መጣየሳች እሷን አያትና ቅድማያቷ እሺ የዘርግና አመልወርቅ እሺ ከዛ መጡና አጸደ የኔ ልጅ ነው ያሹ አሉኛው አሁን እኔ ቦስ ዳት ነው ባሳድጋት አንቺ ሰርተሽ ብትበይ ምን ትያለሽ ልጅ ነሽ ገና አንድ ፍሬ ልጅ አሉ እሺ አልኳቸው አዎ አኔ አላቅም እሺ አልኳቸው ከዛ ቀጠሮ ተቀጠረ ሲቀጠር
ያችን የለበሰቻትን ቲሸርት 3 ብር ነው የገዛውላት። ያኔ 3 ብር ነው ገዛውላት። ፎቶን ላስነሳትና በቃ ሉ ይወሰዷት ብዬ ፎቶ አስነሳው። ይሄንን ከሷ ጋራ ፎቶን አረኩና ለራሴ አንዳረኩኝና ሰጣቸው። ላፈርም ይሰጣል አልኳቸው። ላፈርም ይሰጣል እንኳን ለርሶ እንኳን ለያታ ላፈርም ይሰጣል አልኳቸው። እሺ አሉኝ ወሰዱ። ቆይቼ ሄድኩኝ አይዋት። አሁንም ቆይቼ ሄድኩ አይዋት። ከዛ ሾላ ገቡ ወደ ሾላ ማለት ወደ ሾላ ሲሄዱ ሄድኩኝና አይዋት። ከዛ የመጨረሻ ከሁለት አንድ ልጅ ጓደኛዬ ቡዝነሽ ትባላለች። ከቡዝነሽ ጋር ቀይነች ትዘተልሽ እንደሆነ ቀይነች ስንሄድ ትጫወታለች። መጥሽ ተጠይቂያታለሽ ወይ? ከእንግዲህ ወዲያ እንዳመጪ ልጅን አትበጥብጪ ባንድ አላማ ባንድ መንገድ ተደግልኝ አሉ። ስላሉኝ የምጭረሻ አልቅሼ ስሚያት በቃ ወደ አገሬ መግባት አለብኝ አልኩና ሄድኩ አሰላ። ወደ አይደለም እሱ አሰላ ሄድኩኝ። አሰላ ሲሄድ አስተማሪ አገባሁኝ። ሶስት ወንድ ልጆች ወደኩ። ሶስት ወንድ ማለት እንኳን ደስ ያለሽ ፈረ በድጋሚ ሶስቶች ዛሬ የደስታ ቀን ነው። ዛሬ አጅካ ታፋስ ልትወጪ ነው በቃ ከዚህ በኋላ ፍሬ አንቺ ቀን ነው ዛሬ አንቺ ቀን ነው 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 እንኳን ደስ ያለሽ እንኳን ደስ ያለሽ ፍሬዋ እንኳን ደስ ያለሽ። ታሳስን መጥላት የለም ከዚህ በኋላ በቃ በጣም ስትናፍቅ ነበር ወንድም ባልኝ ብላ ማይ አለ። አንዱ ወታደር ነው። ትንሹ ቤት ጠባቂ ስለሌለኝ ቤት ይጠብቃል። ትልቁ በሷ ላይ ተወለደ ሻምበል ነው። አሁን አለ መጥቷል እዚህ። አዎ ዋው አያቷም አለች። በጣም ይገርማል። ከዚህ በኋላ እንኳን ግዚያን ፈጥሩና በቃ ደስታችንን ሙሉ እናርገው። የሶናት ማለት ነው። በጣም ይገርማል። ቆመን ተቀበለው። አትዩ ዋው አክስትሽ ሻምበል ሻንግዛውና በቀሉ በቃ ሙሉ ቤዛው ሰላም ሰላም ትራ ሰላም ምንቴ ነው ሰላም ምንቴ ነው ሰላም ሰላም ሻምበል አሎ አዎ ቀደሳለሽ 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 ሙሉ ቀደሳለሽ ሻምበል እግዚአብሔር ይመስገን ይሄንን ስሜት ካንቺ ጋር መካፈል በራሱ ደስ ይላልና ደስ ያለኝ
ታሳስን አልወደውም ብለሽ ነበር በቃ አሁን ግን ልትወጂ ነው ከዚህ በኋላ ታሳስን ቸመሰለሽ 14 ነው አልወደውም 14 ቁጥር በቃ ቀኑ ራሱ በጣም አልወደው 14 መንታ ልጆች ወለድኩ አለቀ ጨረስኩ በቃ አሁን ሁሉንም አጠናቀቅሽ በቃ በጣም ጥሩ መልካም ማይን ትንሽ ሐሳባቸውን እንስማ እንኳን ደስ አለኝ እናት እድሜው ስንት ነው ማይ ወደ 80 ገብቻለሁ እሰይ የኔ እናት በጣም እድለኛ ነው በጣም እድለኛ ነው አማ መሰገነዋለሁ ፈጣሪ በጣም አርጋ መሰገናለሁ ለሊልጅ ቅድማት የቅድማት ደርሻለሁ እና እግዚአብሔር ደግሞ ይሄን ደስታ ሲያሰማ በጣም ደስ ይለኛል እናትየውም በህይወት ይያለች እኔም በህይወት ይያለሁ በጣም አው እና በዚህ መገናኘታችን በጣም እድሜ ለእናንተ ለእግዚአብሔር ለተመሰገነው ለመድኃኒዓለም ምስጋና ይድረሰው ደስ ብሎኛል ደስ እስኪ ስለ ፍሬ የሚያስቡት ነገር እስኪ ይንገሩን እስቲ እንግዲህ ይሄን ረጣም ረጅም ነው 40 አመት በላይ ነው ታሪኩ በጣም ረጅም ዘመን ነው የሶስት ዓመት ምን ይመስል ነበር እስኪ ይንገሩን ማይ አሁን እንግዲህ ከመጀመሪያው ያው የልጅነት ስለሆነ እሷም ልጅ ሆና ነች እናት ጋርም የመጣችው እኔ እዚህ ለክምና መጥቼ አዲስ አበባ ነኝ ያለሁት ለጋር ነው ለጋር አዎ እንግዲህ ጉዳዩን ያው ልጅ ነችና አባቷ ኃይለኛ ነው ና ያው እኔንም ፍራቻ አባትየውንም ፍራቻ እኔን ሸሸች ለካ እሷ እንደዚህ ያለሰቱ በኋላ ምንም አይቀርም ወሬውን ሰማው ከሰማው ምን የውነት ነው ይሄው ዛሬን ያየኋት በመልኳም አላቃትም አላየኋት ያየኋትም እሷም ያው የፍራቻ ስለያለ ያው አትየዋስ እንደሚያሳድጓት ከአቷ ጋራ ከአባቷና ጋራ እንደሆነች ይችን ነግራኛለች አውቃለሁ ግን ከእሷ ጋራ እሷም ወደ ዳገር ቤት ሄደች ያው ዛም እሷም ተዳር ያዘች ያው የልጆች እናትም ሆነች ልቦናችን ግን በአገሩ ላይ ያለች አይመስለኝም ምን እንዲሁ ምን ይሰማው ነበረው ምን ያስባለው ወንድ ልጅ ብቻ ነው ያላት እንደው ሴት ልጅ እንደው ያቺው ልጅ ወለደቻት ምን ነው በተባረከችላትና ለወግ ማረግ በደረሰችላት የማለት አሳላም አለኝ እነቴ ነው እኔ ወንድም ሴትም ወልጃለሁ ያሉ ወንዶችም ሴቶችም ያው እነሱ አሉ እና እሷ ደግሞ ወለ ሲል ስለምትጓጓ ጭንቀቷን በጣም እንትን ስለምትል በጣም አስባለሁ ፈጣሪ ሆይ የሊሊጅ ሞት ደግሞ አታሰማኝ ክፉን አታሰማኝ መድኃኒዓለም ሩአይል ነው ያጥቤ ቅዱስ ሩአይል ለጋር ሩአይል እንትን ያልኩ በቤክራ ይዛልኝ ያለውን እና በጣም እግዚአብሔርን አመሰግናለሁ አሁን ይሄ እናንተን እንደዚህ ሲታይ ውሽ እንደዛች አጸደም ልጅ እኮ እንደዛው አረብ ሀገርም ሄዳ እንደሆነ እንዶ ቢገናኙ የማለት አላማ አለ በቃ እንዲው ሰው ተገናኘ እንዲከዝ መጥቶ ሲል በጣም ልብ ያስባል እሷም ለካ ታስባለች አሁን ባለፈው እንደም አጋጣሚን የልታይ ስመጣ ይሄ ሲታይ እንደው እኔንም ሲያስ መዝግቡኝ አለ እና ለህቷ ተነግራታለች አሁን ለህቷ ስነገር አይ እኔን አንቺ አይ እኔ እንኳን ፈራለሁ ስትል እኔ እጅ እኔ ራሴ ልጄ ነው ብዬ መዘገባለሁ እንግዲህ አባትዮ ቢኖር አንቺ አይደለሽም ብሎ ቢልሽ አንቺና እኔ እሷ ለአንቺ አትሆንም ለኔ ነው እንጂ ይሄማ ያሳ እንትን ይላል ተባባሉ ያው እኔም እነቱ እንደምንድን እሱ ወይ እሷ እንደጓጓች አሁን እንትን ነገሩ ጌታ እሷ ቀደመች እንጂ አሁን አስበውበት ነበር እውነት አስበውበት ጊዜው ደረሰ ጊዜው ደረሰ እኔ በእንትን ሲታይ እንዲሁ ከመትረስ ያመጥቼ ደግሞ ተኝቻለሁ ሰዓት ሲታይ አሁን ሲታይ ይሄ የዚህ ነገር በቃ በጣም ማየት ወዳለሁ እኔ በጣም እኔም እንደዚህ ልጅ ወጥቶብኝ ጠፍቶ ይቀራል እንጂ ማን ነው አይ እንኳን እሱ ስም የህፃን ሆኖ ነው የስምንት ወር ሆኖ ነው የወሰዱ እኔም ያወጣሁት በድሉ ከአደገ በድሉ ይደግ ብዬ ነው ስም ያወጣሁለት እንግዲህ ይሆንም አይቶ መጥቶ ፕሮግራም ይመጣል ፈልጎ ነበርም ይባላል መጥቶ ፈልጎሽም ነበር ይባላል በጡት ምክንያት ያው ልጁ መጥቋት ስለማይችል ያው ሰው እንትኖች ተወሰዱት ሲዱኒ ሄድ ወዴት እንደሄደ በድሉ በድሉ ኡራኤል ነው የተወለደው አዎ ኡራኤል
لغار بابو طابيان አጥቢያችን ጨርቆስ ነው ያው ጨርቆስ አመተ ምራቱን አይስተውስታል ማይ እንግዲህ ከዚህ የደበት ነው ከዚህ የደበት የቤታዋጅ በሐምሌ ነው የታወጀው አይደል 66 ነው የቤታዋጅ የቤታዋጅዋን አለው አዎ ሰኔ ገብቼ ነው እዛ እንትን ብዬ ሐምሌ ነሐሴ መስከረም ላይ ይሁን የነሱ የባለቤት ወንድም ፍለጋ መጥቶ ነበር ጉዳውን ስለሚያቅ ይሄደው ለጋር ሲጠይቁ እትያየለች እንደች ያለች ሲሏት አናቀውም የገባችበትም ብለው በዛ ቀረ አሁን በዛን አመተምረን ይሄዱት እነሱ አመተምረን አይታወቅም ጆሰፊ ነው የቤተሰብ አቀም ይሆናል እንግዲህ በዚህ ያብር እንግዲህ እድሜን እዚያ ቆይቶ ለዚህ እሷን ለማየት ያበቃል እሱንም ደግሞ የተነሳ አይታወቅም እግዚአብሔር ነገር አዎ ቸርነቱ እሱ ነው እና ምንድነው ያልኳት እሷ እንዳታለቅሱ ለቅሶ አይለቀስም ፈጽሞን ነው የሚለቀሰው እግዚአብሔር ማመስገን ነው ሞታች ይሆን ቀር አይደለም ይሄ ስምሽ ብስለንትን ተባለ ነው ያንቺን ስም በመያዟ ፎቶግራፍ በመውጣቱ ነው እንጂ ያቺ ፎቶግራፍ ልትጠቀም በጣም አሁን እሷ ነው አዎ እሷ አሁን ልጆቹ አሰጋ አባያቻትና ባየቶዲ እኔ ባይ እንግዲህ በትንሽ እርጅና ማለ ሳል ራስ አይደለችም የሷል ወላኒስ የሷም ነው ደሞ ሌላ አፍሮ የተነሳቸዋል ያና አልመጣልኛል አራስ አይደለችም ባካቱ እንዲዝም አንዴ ይሄው ደሞ ሱማ ሲደረደር የሷ ያወሰተው እንትተተ ይሄው እንደገና በቃ እሷል እሷ መሆን አለበት ካልሆነች አይደለችም ማለት እና በጣም ግን ለነነገጥኩት ሰው ያለቅሳል አላለቀስኩም ቁጭ ብዬ ሶፋ ላይ ቁጭ እንዳልኩ 3 ሰዓት ነው 4 ሰዓት የሆነው በእውነት በጣም ነው ደስ ያለኝ ከኔ ደስታ ደግሞ እሱ የሷ ህይወት ያለ ከወንድሞቿ ከሷ መገናኘታቸው ትልቅ ነገር ነው አልፎ ተርፎ የኔን ድም ያቆይቶ ሳን በጣም በጣም ይሄ እግዚአብሔር ፈቅዶ ለእናንተ ያደረገላችሁ ትልቅ ነገር ነው እግዚአብሔር ማመስገን በጣም አመሰግናለሁ ቅዱስራኤልን በጣም አመሰግናለሁ ደግሞ ለእናንተ በጣም ክብር ለእናንተ በእውነት አዎ ተፋጥሞ የሁሉ ነገር እንትን ማለቱ ደግሞ በጣም ነው ደስ በሳምንቱ እሷ ወሬውን ደግሞ ለካሰዋ ዳየኒ ሻዘዳየን ሁሉ በባባ ሲሏት አሁን እቺ ሰው እንትን ተላለ በቃ ቦታ ተላለ ደምችን ይሻማታሉ አሁን እህቶቿም ደወሉና በቃ እንደዚህ ነው እዚሁ ለሱ ተደወለ ለወንድምዬ ማየታቂያለሽ ያለ አረኒ ምን አላቃለ አሁን አዲስ ተኩስ ነው መጣልን ባክ ልጅ አገኘን አልኩት ሞታ አገኘ ወደው ሲንደው ሻምበላ ሻምበላ ወዳንተ ልምጣስ መጀመሪያ እንኳን ደስ ያለ እንኳን አብሮ ደስ ያለ በጣም ስለ ፍሬ ምን ያወካደክ አሁንስ ምን ተሰማ? እሺ አመሰግናለሁ። ማለት ያው እኔ መጀመሪያ ልጅ በፊት እኔ መጀመሪያ ልጅ ነው እንደሆንኩም ቆጥረው አሁን ሁለተኛ አንድ ጊዜ ሁለተኛ ልጅ ነኝ አሁን ያው ሁለተኛ ነኝ እግዚአብሔር ያው ሁለተኛ በመሆኔ አንደኛ ያደርገኛል ማለት ነው ማን ፎቅት ሲብሉ ያለውኩ ከቤት ሰባት ሁለተኛ በመሆኔ አንደኛ ያደርጋል እና በፊት አንድ ጊዜ ነግራኛለች የሆነ ወቅት አኔ አንደኛ አኔ ኩር ልጅ ነኝ ወይ ምናን ስላት አይ ገና 15 አመት አካባቢ ሆኜ የወለድኳት ልጅ አለች ግን ለቤተሰብ ነው የሰጠዋት አለችና አቃለው የሷ አባት እኔን አሳድጎኛል አቶ ወልጻዲቅ ይባላሉ ወልጻዲቅ ክብራት በጣም ይፈራሉ ያገር ሽማግሌ ናቸው እና ያፈራቻልና እሳቸው እንትና ኛያቴ በክምና እዚ አዲስ አበባ ሲመጡ ተለያዩና የኔ እናት አንዴዚ አንዴዛ ነው የምትለው ማለት ነው አንዴ አባቷ ጋ አሰላ በመሃል ደሙ እናቷ ጋ ተመጣለች እና አሁን ይሄ የተባለው ታሪክ አፕን ያረገው እዚ እናቷ ጋ በመጣሽ ጊዜ ነውና እና ይሄ ነገር እንትን ሲል እዚም ያለው ይሄ በጻን እንትን ጻንሳ በመውለድ ያለውን ፔሪድ
እንዴት ቤተሰብ ሳቅኒ ይችላል ሰው ግን ምንድነው እዚህ ያለ እዛ ይዳለሽ ነው የሚለው አሃ እዛ ያለ እናት ዋጋንሽ በሚል በዚህ ትራንዚሽን ግዜ አሁን የተባለው ታሪክ ሆነ ይሄ ለምን ሆነ ሲል እኔ አሁን እናቴ ነች እኔ ምንም አልፈርድባትም ደግሞ የፍሬ አባት ደግሞ እንደ ጻን እንደ እርጉዝ እንደሆነች ነው እንግዲህ ወደ ውትድር ነው ሄደው አሁን ባለም ባለም ይሄ ነው ብላም ቤተሰብ ጋር ማስተዋወቅ አይችልም ስለዚህ ብቻዋን ነው የሆነችው ያረገችው ያንን ነውና ይሄን ነገር ዝርዝሩንም ባይሆን ልጅ እንዳለ ብቻ ነው በደፈና የነገረች ይለኝ እና ወንድ ሴት አልወለደች እና እኔ እንደውም አሁን ንግስት ንግስት ፍሬን ዛሬ ወጣ እኔ ተዳሪጂ ሶልት ሴት ነው ወለድኩት አሁን እዚህ ፈርታ ወጣ ነው ጩጫዋ ልጅ አሽ ጻል ይዛት አዎ እና እንደወለድኩኝ ይሄንን ሴት ልጅ ፍላጎቷን ክፍተት ሙሉ ባይሆንም በከፊል ይሞላላታል ከፊል ደምናማ እና እኛም ደግሞ እኛም ሶስታችንም ወንዶች እህት ይላል እህት ክፍተት አለብኝ ስለዚህ እግዚአብሔርም እናንተንም እግዚአብሔር በእናንተ አድሩ ይሄ የነበረብንን የእህት ክፍተት ሞልቷልና እኔ በጣም ነው ማመሰግነው እግዚአብሔር እናመሰግናለን እና እኔም እዚሁን ያለሁት እግዚአብሔር ይመስገን የሰራዊት አባል ሆነን እዚሁ የመከላከያ ጥናትና ምርምር ማዕከል የሚባል ሪሰርቸር ሆኜ ነው መሰራው እርግጠኛ ሆኜ ምናግርህ ይሄ የህት ጥማቱ አለኝ ማይዙ ጀመር ፍሬም እርግጠኛ ነኝ ወንድም በኖረኝ የሚለው ናፍቆት ዋላት ምንም ቢዘገይም ባለን ጊዜ እኔ እንደ ጥሩ ደጀን የሆነ ወንድም ሆኜ ያለውን ክፍተት ሞላለሁ ይልም እና ያለውትም እዚሁ ልደታ ነው እዚሁ አዲስ አበባ ስለሆን እና ከጎንሽ ነኝ ደጀንሽ ነኝ ፍሪ እንኳን ደስ ያለሽ በልታ ለማለት ፈልጋለሁ በጣም ቆን ደስ ያላችሁ ደጀኔ ሆነ ወንድ አናጋገሩ ራስ ደስ ያለ ደጀኔ ወንድ ላንቺ ብቻ አይደለም ለሀገር የመከላከያ አባል ነው የሀገርም ደጀን ነው የወላችን ደጀን ነው መከላከያዎች ክብራችን ሁሉ የምንገልጻለን እናንተ መቼስ ዛሬ በእናንተ ቤት በነፍሬት ቤት የእግዚአብሔርን እጅ ነው ያየነው ምክንያቱም ሁላችሁም ክፍተት ነበራችሁ ክፍተት ሲሞላ እግዚአብሔር ስስት እንደሌለበትም ነው ያየነውና አብዝቶ አትረፍርፎ ነው የመለሰላችሁ ጥያቄያችሁን ስለናንተ እኛም በጣም ደስ ብሎናል አሁን ደግሞ የፍሬ ልጆች የልጅ ልጆች እስኪ ወደዚህ ምጡና ደግሞ እናያቸው አያታቸውና ቅድማያታቸው አያታቸው ቅድማያታቸው አያታቸውና ቅድማያታቸው ይታወቃል የፍሬ ልጆች ጀምሩና ሳይ ቆንሳላችሁ ነገርሻችሁ ስምሽን እንኳን ደስ ያላችሁ እዚህ ቀረሽ አንድ ሰው እንኳን ደስ ያላችሁ እንዴ ማን ሰው ይወዳን ደንግጣ ነው ታውቁ እንኳን ደስ ያላችሁ እንኳን ደስ ያላችሁ አያት ከልማ ተንበሻበሻ አጎ ተንበሻበሻ አንተልኩ ሞት ነው ጽግዬ ተሟላ አይደለ አሁን የሚቀር ደግሞ አለ አረቀ በጣም ብዙ አሉ ግን ፍሬ አልበዛብሽ ለዛም ፓስቀርቼ ነው መንታ ሴቶች ይቀሩኛል አንድ ደሞ አንድ እነሱ ቤት ወንድ ነው እኔ ቤት ደሞ ወንድ ያንሳል አንድ ወንድ ነው አንድ አለ እሱ ደሞ ያለ ቱርት የተፈተና ስለሆነ አሁን ደግሞ እስኪ ፍሬ ዘመዶች ወዳጅ ዘመዶቿ ወራጅ ዘመዶቿ ዘመድ አዝማድ ልቀበላቸው
እንቀበላቸው ዘመድ አዝማድም ሲልኩ አ ሁላችሁ ነው ነው ዋው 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 አዎ እንኳን ደስ አላችሁ ተባባሉና ፍሬት አስተዋውቃለች በኋላ እንኳን ደስ አላችሁ እንኳን ደስ አላችሁ እንኳን ደስ አላችሁ እንኳን ደስ አላችሁ ማይ ብዙ እየተዘጋጁ ነው ብዙ ናቸው እንግዲህ ሰብሰብ ብለናል ፍሬ ጥያቄ ሁሉ ሲመለስ ያየሁኝ ነውና በህልም ነው በእውነት አይነት ስሜት ውስጥ ነው ያለሁት ይያልሽ ነው በህልም ነው በእውነት በቴሌቪዥን በእውነት ነው ፍሬ በእውነት እንዳለቀ ፍሬ አስተዋቂን ቀድም የፍሬ ቤተሰቦች ብለን እንግዲህ ጋብዝናቸው አሉ እስኪ እነሱን አስተዋቂናች እሱ ኤልያስ ይባላል አብራደክ ጓደኛዬ ነው አብራደጌ ነው እሷ ደግሞ ያክስቴ ልጅ ናት እሷ እንደውም ታቃታለች እናቴ ታቃታለች እናቷ ማን ትባላለች ነቢያት ትባላለች እሷ ደግሞ ረዴት ትባላለች የበኩር ልጄ ነች የመጀመሪያ ልጅ የበኩር ልጄ ነች እሷ ደግሞ አዛሉ ትባላለች አማካሪ ነው ጎረቤቴ ነች አማካሪ ጎረቤት ሁለተኛዋ የእግዚአብሔር ስጦታ ልጄ ደግሞ እሷ ነች ሶስት ልጆች አሉበት ስለዚህ ያንቺስ በቀለች የፍሪያክስ በቀለችና ሰላማዊት ሰላማዊት የፍሪያክስ የፍሪያክስ አክስታክስቶ በጣም ጥሩ ይቀራል የሻምበል ልጅ ነበረች ህፃን ልጅ ነው ተኝታለች ከፎስዷል ነው ተኝታለች ከፎስዷል በጣም ጓክታ ነበር መልካም እንግዲህ ይሄን ነገር ስናይ ሁሌም እንደምናረጋው መቼም ሳውን ምክንያት ያረጋል ግን ሁሉም ስራ ይፈጣሪ ነው ያምላክ ሁሉም ስራ ስለዚህ አምላካችንን እናመሰግናለን በጣም ደስ ብሎናል በጣም የፍሬ ነገር ደሞ ዛሬ ስናይ ምንም የሚለው ሙዚቃ መጣብኝ ዘረብዙ ምን አሁን ለፍሬ መረጥ ሻረጊቱ ፍሬ ሀረጊቱ የክቲቱ የኔ ዘብዙ ስንቱ እንደድልትና ለማለድሽ ይዤሽ እስክነብድ ይሄ ነው በቃ ላንቺ ዘረብዙ መሆንሽን አይተናል በአንድ ሰው ጥያቄ ምክንያት ይሄ ሁሉ ሰው ተገናኝቷል ክብሩን አምላካችን ይወሰድልን አሜን ዮኒ ማለት አሁን እዚህ የመጣው ሰው ሳምፕል ነው አንተ ግን በጣም ቀልደኛ ነህ አሁን ስላ ስትሄድ ሺ ሆነ ዘመድ ነው ያላት እዚህ እንትን ኡራኤል ሺ ሆኑ ዘመድ አላት ስለዚህ ቆጥራ አጨርሰው ዘረብዙ ብለ ነው ዘረብዙ ሚለ ይገልጻታ ሳምፕል እንግዲህ የዛሬውን ይሄንን ትልቅ ደስታችንን ምናጠቃለው በመርቃት ነው ስለዚህ የማይመርቁናል እናታችንም ይመርቁናል ፍሬም የመጨረሻ ምትዩ ነገር ካለ ተመራርቀን እንለያያለን ማለት ነው እንግዲህ መብራህና አመሰግናለሁ አምላኬና አመሰግናለሁ ያሳደገኝ መልአክ የካው ሚካኤልና አመሰግናለሁ አሜን ይበልጥ ደግሞ የብራንቼ ልጆች በአብሮኝ የሚሰሩ ወለላይቱ ሁላችሁ ወለላይቱ እልሹ እጃ ሁላችሁ ስታፎቼ በሙሉ የባንክ ስታፎቼ በሙሉ እጅግ አድርጌ አመሰግናለሁ አብራችሁኝ እስከዛሬ ለነበራችሁ ጨርቆስ ጓደኞቼ ሰርክ ሁላችሁ
دستای هولا لول میدرس. یه بار تگ نهونی اگه نه چو یوتیوب لای یا لچو. اینی ما چو آلو یه مادام. نمی‌سوزیم. لینی دنگ کنو. نان تا به تو روگی زی به فیس بوک و یوتیوب لای بنا بره هنال. اینی منم بالا بره گی زی بیتوب امیلی نمای چو آلو. یعنی نیم کرایو تلفاتو لینی سه تاچو نیم تصفح هلو. እግዚአብሔር ብድቡን ይፈላል አሜን አሜን ታጣማ ታጣማ አብረሽ ታቋለ ኤፊ ሁላችሁ ኢቤስ ከዳግም ዳግም ትንሳኤን አይቻለውና ሙሉ ኢቤስ የማዳም ቅመሞች የቀድሞ የሥራ ባልደረቦች አመስግኑ የማዳም ከመሞች በጣ የማዳም ከመሞች እኔ አሁን ያዩአችሁ በኔ ጊዜ አለ ነበር እና ለኔ ልዩ ናችሁ እንደኔ ፓርት ታይም እዛ ነው ፓርት ታይም ለመድኩት እዚ ፓርት ታይም እንድትሰሩ ለሀገራችሁ እንዲያበቃችሁ ሁላችሁ የጎደለባችሁ እግዚአብሔር ይሙላላችሁ አሜን ሙስሊም የሙስሊም እምነት ተከታዮች ማሻአላ አረብስማ ሁላችሁ በጣም ነው ማመሰግናችሁ እናንተ አላህ ይርዳሽ ላላችሁ በቃ ሁላችሁ ኢትዮጵያውያኖች እኔ ቻ በቃ አመሰግናችሁ እግዚአብሔር ያክብርልኝ እግዚአብሔር ይመስገን አሜን እንግዲህ በ40 ነው በ80 አመት ያገኘኋት ልጄን እንግዲህ እግዚአብሔር ያገናኘን ምስጋና ይግባው አሜን 44 ታውት ምስጋና ይግባው ያገሬ ታው ቅዱስ ጊዮርጊስ ማልክስ በቅዱስ እግዚአብሔር አው አሳይቶኛል እኔም በእኔ ምስጋና ይግባው አሜን አሁንም ትኑርልኝ አሜን ትኑርልኝ እኔ ነበር ቀድማታል ያልኩት እሷ ቀደመች እንግዲህ ቅዱስ እግዚአብሔር ቅዱስ ሚካኤል ከነ ልጆቿ ከነ ጎረቤቶቿ እግዚአብሔር ያቆይልኝ አሜን እኔ ባጎደልኩት እግዚአብሔር ሙላበት አሜን በመጨረሻ ያው በመጨረሻ በአያት ተመረቀን ነው እንግዲህ ምን ሰራው በቅድማያት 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 ማይመርቁን አያሩ ግዛገር ምንችላለ ወለሽ ነው እግዚአብሔር ምስጋና ይድረሰው ለንግስ ዋይ አሜን ለማርቆስ ምስጋና ይድረሰው ለምሳለሞ በተክርስቲያን ዘህደ ያደረሰኝ በእድሜ ኖሬ ይሄን ለማየት ያበቃኝ ያን ያለ ምስጋና ይድረሰው በጣም አመሰግነዋለሁ ፈጣሪ ለምን እንኳን እሷ እኔ አት ቅድማት ደርሼ መገኘቴ በዛሬው ቀን ከባድ ትልቅ ድል ያገኘሁ ነው መሰለኝና በጣም አመሰግናለሁ እናንተንም እግዚአብሔር ያክብራችሁ ክብር ቦታ ያውላችሁ በሁሉ ቦታ ያለቀሰውን ያለቀሰውንም ባዳብሳችሁ እዚህ ሁሉን እናት ልጅ አባትና ልጅ የተለያየ የምታገናኙ የደሃም አብሳችሁ ምታስደስቱ ናችሁና እናንተንም እግዚአብሔር ያስደስታችሁ ሰላሙን አገሩን ሰላም ያርግልን ኢትዮጵያን ይባርክልን አገራችንን መልካም እድል የተወለደም ያድግበት ያልወለደም ይወልድበት ዘመን ያድርግልን አሜን ሰላም ያርግልን እዚህ ያደረሰን እኔ ምንም ነገ በሞት አይቆጨኝም እግዚአብሔር የተባረከ ዘመን ያድርግልን አሜን እግዚአብሔር ይስጣችሁ ተባረኩ እናንተም ተባረኩ አሜን በጣም እናመሰግናለን ሜና ጤና ይስጥልለ ሁላችሁም እንኳን ደስ አላችሁ ዛሬ ብዙዎች ከአዲስ አበባ ገና አስካሰላ አሰላ ዝግጁ እንላለን እንኳን ደስ አላችሁ እንላለን ስለዚህ አሁን እንግዲህ እዚህ ጋር ኬክ አለ እንኳን ደስ አላችሁ ይላል ፍሬ ከእናቷ ጋርና ከአያቷ ጋር አንድ ላይ በመሆን ኬኩን ትቆርሱልናላችሁ ማለት ነው ዩኒ ሻምፓኝ ንዝግጁ ሁሌ ሻምፓኝ ቦታ በጣም ይመቸኛል ግን በነገራችን ላይ ግን ሁሌ ቅዳሜ ከሰዓት በዚህ አይነት ፕሮግራማችን ለደስታችን የምንከፍተው ሻምፓኝ አትጣራጠሩ ከአልኮል ፍሪ ነው ምንም አይነት አልኮል የለውም ለማንኛውም እምነት ተከታይ የሚሆን ነው ስለዚህ ይሄን ነገር ግንዛቤነት ይዙ አደራ ለማለት እንወዳለን አልኮል ፍሪ ነው ሁሌም የምንከፍተው ዛሬም ደስታችንን አብረን እንካፈላለን ማለት ነው እንኳን ደስ አላችሁ በቀጥታ ወደ ኬኩና ወደ ሻምፓኝ ኬኩና እዩ ያለ
ለሶስት አዎ ለሶስት አዎ ትምጣ እንዴ የዘንዴ ታምበል መልካም የገና በዓል። ቦሌ ግፍትስ የደስታ ማዕከል እንኳን አደረሳችሁ ያለን ሀገር ቤት ላሉ ወዳጅ ዘመዶ ለበዓል የሚያስፈልጋቸውን በስልኮ ቦሌ ግፍትስ ዶት ኮም ገብተው ይዘዙ። ቦሌ ግፍትስ የደስታ ማዕከል።